የዶክተር አብይ አስተዳደር ኮሜዲያን እሸቱን የማሰር እቅድ እንዳለው እየትንግር ነው በተለይ መከባይ ሰሞኑ የባል ዝግጅት ላይ ህፃን መሱድ ተናገረው በተባለው ጉዳይ ላይ የኦሮሚያ ፖለቲከኞችና መንግስት እጅግ ቅር እንደተሰኙ እየተነገረ ነው ህፃን መሱድ አዳነች አቤን አስመልክቶ የምታፈርሳቸውን ቤት ታቆም እባክሽን አቁሚ እኔ ነገር አላደርግም በሚል የተናገረው ንግግር ብዙዎችን እንዳስቀየመ እየተነገረ ነው ታዲያን ተከትለው ሆን ተብሎ ተቀነባብሮ እየተደረገ ነው ህፃኑ የሚያውቀው ነገር የለም በሚል እንግዲህ ሜዲያን እሸቱ ላይ ነገር መጠምጠም መጀመራቸው ተነግሯል በተለይም ፕሮግራሙን ስፖንሰር የሚያደርጉ ድርጅቶች ላይ በደህንነት አካላት ዛቻና ማስፈራሪያ የደረሰባቸው እንደሆነ የሚወጡ መረጃዎች አመላክተዋል በኮኖሬል ደመቀ የሚመራው ልዑክ ቡድን ኤርትራ መግባቱ ተገለጸም ዶክተር አብይና የኤርትራው መንግስትን ኢሳያስ አፈወርቂ ሆድና ጅርባ እየሆኑ ይለናል ያገኝነው መረጃም መረጃ ከሳምንታት በፊት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የጦር ጀነራላቸውን ከዶክተር አብይ ጋር እንዲወያዩ መላካቸው ተነግሯል ቢሆንም ውይይቱ ፍሬ አልባ ነበር ይለናል ያገኝነው መረጃም ይህንን ተከትሎም ሆድና ጀርባ የሆኑት ኢሳያስና ዶክተር አብይ አህመድ ይህ ካልሆነው የራሴን እርምጃ እወስዳለሁ ማለቱ እየተነገረ ነው ታሪያን ተከትሎ ኮነሬል ደመቀ ኤርትራ መግባታቸው እጅግ አነጋጋሪ ሆኗል ይህንን በተመለከተ በስፋት ያዝኑ መርጃዎች ይኖራሉ ወደ እናንተ የምናደርሳችሁ ይሆናል ዶክተር ደብረጽዮን ከሀገር ሊወጡ ሲሉ በኤርፖርት መመለሳቸው ተነገረም የትግራይ እርሰ መስተዳደር የነበሩት ዶክተር ደብረ ጽዮን የሽግግር መንግስቱ ከተመሰረተ በኋላ የትግራይ እርሰ መስተዳደርነትን አለቅም ብለው የነበረ ቢሆንም በአቶ ጌታቸው ረዳ ከተሸነፉ በኋላም እንደ ማባበያ ከሀገር መውጣት እንዲችሉ መደረጉ ተነግሮ ነበር ታዲያ ፈቃዳቸው ተሽሮባቸው በትናንትና ሁለትም ከሀገር ለመውጣት ኤርፖርት ቢገኙም እንደተመለሱ የወጡ መረጃዎች ያመለክታሉ ክቡራን አድማጮቻችን እንደምናላችሁ እነዚህን ና ሰበር መረጃዎችን ይዘናል እስከ ፈጻሜ ድርሰ አድምጣችሁ ሀሳብ አስተየታችሁን እንድሰጡን በአክብሮት እየጥይቅን መረጃዎችን ከዚህ እንደሚከተለው ወደ እናንተም የምናደርሳችሁ ይሆናል የተለያዩ ድንቅ ብቃት ያላቸውን ህጻናቶቹን በዩትዩብ ቻናሉ በመልቀቅ ከፍተኛ ዝነኝነትን ያገኘው ኮሜዲያን እሸቱ በመንግስት ጥርስ እንደተነከሰበት እየተነገረ ነው በተለይ በሚያቀርባቸው ህጻናት እጅግ በጣም አርናቆትን እያገኘ የመጣው ኮሜዲያን እሸቱ በተለይም በኮሜዲ ስራው ደግሞ በስታንዳፕ ኮሜዲ ስራው ከፍተኛ ማህበራዊ ትችቶችና ፖለቲካዎችን እየነካካ ሲያቅርብና ህዝቡን በማዝናናት የሚታወቅ ቢሆንም በአሁኑ ሰዓት ግን ከመንግስት ጋር እጅግ ተቃርኗል ይለናል ያገኘ መረጃ በተለይም በበዓል ፕሮግራም ላይ መሱድን ባቀረበበት ጊዜ እፃን መሱድ ተናገረው የተባለውን ጉዳይ ብዙ የኦሮሞ ፖለቲከኞችን እንዳናደድና እንዳበሳጭ ታውቋል በተለይም ህፃን መሱድ ቤት ሲፈርስ አልወድም ወይዘሮ አዳነች አበቤ ቤቶችን እያፈረሰች ነው ሰዎችም እየተንገላት እኔን መልክት አድርሱልን አዳነች አበቤ ቤት አታፍርሽም እኔ የአዲስ አበባ ከንቲባ በሆን ግን ቤት አላፈርስም ማለቱን ተከትሎ ይህ ህፃን እንዴት ይህንን ይናገራል ሆን ተብሎ እንዲናገር ታቅዶ ነው የሚል ሀሳብ ማንሳታቸውን ተከትሎ ከፍተኛ የሆነ መነጋገሪያ ሆኖ ሰንብቷል በተለይም ከበይ ሰሞኑ የዶንኪቲዩ ፕሮግራሞችን ስፖንሰር የሚያደርጉ ድርጅቶች ላይ በደህንነት አካላት ከፍተኛ ዛቻና ማስፈራሪያ እየተደረገባቸው እንደሆነ ታውቋል ታዲያ ይህን ተከትሎ የተለያዩ ግለሰቦች የዶ ኮሜዲያን እሸቱን በዚህ ምክንያት ሊታሰር ይችላል በሚል እንግዲህ ስጋታቸውን እየገለጹ እንደሆነ ታውቋል ዶክተር ደብረ ጽዮን ከኤርፖርት መመለሳቸው ተነገረም የሶስት አመቱን ጦርነት ምክንያት ናቸው ሲሉ የተናገሩላቸው ዶክተር አብይ አህመድ የእርሰ መስተዳደር ምርጫ ሲደረግ በፍጹም ዶክተር ደብረጽዮን እንዲመረጡ አልፈልግም ማለታቸው ይታወሳል ታሪያን ተከትሎ የህግ ባለሙያው አቶ ጌታቸው ረዳ ትግራይ አስተዳድር እርሰ መስተዳድር ሆኖ መመረጣቸው ይታወቃል ስልጣኔን አልቅም በሚል ብዙ ውዝግብ አስነስተው የነበሩት ዶክተር ደብረጽዮን እንደ ማባበያም ከሀገር መውጣት እንደሚችሉ እንደተፈቀደላቸው ተነግሯቸው እንደነበር ታውቋል ታዲያይን ተከትሎ ሀገር ሰላም ነው ብለው በትናንትና ዕለቱ ኤርፖርት ቢገኙም ከሀገር መውጣት እንደማይችሉ በደህንነት አካላት ተነግሯቸው ወደ ትግራይ እንድትመልሱ ታውቋል አጉርፏል የሚባሉት ዶክተር ደብረጽዮን አሁን በደህንነት አካላት ከተመለሱ በኋላ ቅሬታቸው በጊዜያዊ አስተዳደራዊ ምርጫው ላይ አኩርፏል የሚባሉት ዶክተር ደብረጽዮን አሁን ደግሞ ከኤርፖርት መመለሳቸውን ተከትሎ ቅሬታቸው ከፍ እንዳለም የሚወጡ መረጃዎች እያመላክቱ ይገኛሉ ታሬን ተከትሎ መንግስትና የትግራይ ክልል ጊዜያዊ አስተዳደር ስለ ምንም እንዳላለ ታውቋል ወደ ቀጣዩ መረጃችን ስንወስዳችሁ ክብሯን አድማጮቻችን ከቅርብ ጊዜ በተለይም የፕሪቶሪያው የሰላም ስምምነት ከተከወነ በኋላ ኤርትራ እኔን ነው በፍጹም አልቀበሩም በሚል ከዶክተር አበይ ጋር ሆድና ጀርባ ሁና መቆየቷ ይታወቃል ታዲያን ተከትሎ ከሳምንታት በፊትም ኤርትራም የጦር ጀነራሎቿን ከዶክተር አብይ ጋር እንዲወያዩ መላኳ ይታወቃል በእርግጥ ውይይት የተደረገ ቢሆንም ውይይቱ ፍሬ አልባ እንደነበረም የውስጥ አዋቂዎች ይናገራሉ በተለይም በትግራይ ድንበር አካባቢም ኤርትራ ይገባኛል ስላለቻቸው ቦታዎችና ስለዘላቂ የኤርትራና የትግራይ ክልል አዋሳኝ የሰላም ሁኔታን በተመለከተም የተለያዩ ሀሳቦች እንደተነሱ ታውቋል በተለይም የህዋት ወታደሮች አሁንም ስልጠና ላይ መሆናቸውና እንደታጠቁ መሆናቸውም የኤርትራ መንግስት እንዳላስደሰት ታውቋል ይህን ተከትሎ ዶክተር አብይም ጉዳዩን ቸል ማለታቸውን ተከትሎ በኤርትራ ዘንድ ከፍተኛ ቅሬታ እንዳደረ ተሰምቷል ይህንንም ተከትሎ የወልቃየት ጊዜያዊ አስተዳደሮችም አማራንና ወልቃየትን በተመለከተ ከሰይጣን ጋር ቢሆንም እንሰራለን ማለታቸውን በቅርብ ጊዜ በወጡ ቪዲዮዎች የተመለከት ነው እንደሆነ ይታወቃል ታሪያን ተከትለው ኮኖሬል ደመቀ በትናንትናው ዕለትም ወደ ኤርትራ ማቅናታቸው ተሰምቷል አራት የልኩ ቡድን ይዘው የሄዱት ኮኖሬል ደመቀ በመን ጉዳይ ላይ እንደሄዱ የወጡ መረጃዎች እንደሌሉ ታውቋል ይህን ተከትሎ የፌዴራል መንግስትን ፍቃድ ያገኙ አያገኙ የታወቀ ነገር እንደሌለም ታውቋል የኤርትራ ፕሬዚዳንትን በምስጢር አግኝተው እንዳወያዩቸውና በሁለቱም ወገኖችም አስፈላጊ የሚባል ውይይት መደረጉ ታውቋል ይህንን ተከትሎ ከዚህ በኋላስ የኤርትራ መንግስት ምን አይነት ለወልቃየትና ለአካባቢው ምን አይነት ድጋፍ ይሰጣል በሚል ጉዳይ ላይ የተለያዩ ሀሳቦችን በማንሳትም እንደ የተወያዩ ታውቋል በሰኔ ወር ወልቀይትን አሳልፎ ለትግራይ መንግስት ይሰጣል ተብሎ የሚታማው የዶክተር አብይ መንግስትም ከፍተኛ ውጥረት ውስጥ እንደገባ ታውቋል አድማጮቻችን የሰዓቱን መረጃ በዚህ ከሰዓታት በኋላም በሌሎች ሰበር ሀገረኛ መረጃዎች የምንገናኝ ይሆናል እስከ ፍጻሜ ድረስ ላዳመጣችሁን እያመሰግንን እያላችሁበት የዓለም ስፍራ ሁሉም ሰላም ፍቅር አንድነት ከእናንተ ጋር ይሁን